ሰላም ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ ስራ መጥቻለሁኝ። ዛሬ ደግሞ አንድ ውህድ ነገር ግን ልንጠጣው የምንችለው ለፊታችን ልንቀባው የምንችለው እንዲሁም ደግሞ ለፀጉራችን ልንቀባው የምንችለውን ውህድ ነው ይዤላችሁ የመጣሁት። እንደምትወዱት ተስፋ አደርጋለሁኝ። ሰብስክራይብ አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ ሰብስክራይብ በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ ሰብስክራይብ ማድረግ ብቻ ሳይሆን አዳዲስ ቪዲዮዎችን ስለቅ ወዲያው እንዲደርሳችሁ የደውል ምልክቷን የመጀመሪያውን መጫናችሁን አትዘንጉ። በዚህ ቪዲዮ ደግሞ እንደምትጠቀሙ ተስፋ አደርጋለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁ ሁኑ። እሺ እንግዲህ እዚህ ጋር እንደምትመለከቱት አንድ ግብዓት አዘጋጅቻለሁኝ። እሱም ብራውን ራይስ ወይም ደግሞ ቡኒው ሩዝ ነው። በቡኒ ሩዝ ዴሪ ፍሪ የሆነ በጣም ቆንጆ ወተት እናዘጋጃለን። የሩዝ ወተት እንሰራለን ማለት ነው። በጣም ቀላል የሆነ የትም ቦታ ብንሆን ልንሰራው የምንችል ሩዝ ካለን መፍጫው ካለን በጣም በቀላሉ የሩዝ ወተት ቤታችን ውስጥ መስራት እንችላለን ማለት ነው። ዴሪ ፍሪ ለሆናችሁ በተለያየ ምክንያት የላም ወተት የማትጠጡ በዚህ መልኩ ለሻይ ሊሆን ይችላል፣ ለቡና ሊሆን ይችላል። ይቀጥናል እንጂ ከላም ወተት። የሩዝ ወተትም እንግዲህ ከእጽዋት ወተቶች ውስጥ እንደ አንዱ ይቆጠራል ማለት ነው። ሊኖራችሁ የሚገባ እንደነገርኳችሁ አንድ ኩባያ ሩዝ እና ብለንደር ብቻ ነው ማለት ነው። ስቴፑን እንግዲህ አብረን እናያለን። ብራውን ራይስ ከሌላችሁ ነጩን መጠቀም ትችላላችሁ፣ ወይም ደግሞ ግማሹን ነጭ ግማሹን ደግሞ ቡኒውን ሩዝ አድርጋችሁ መጠቀም ትችላላችሁ ማለት ነው። ጣይኑ ስቴፕ ደግሞ እየሰራሁኝ ያሳያችኋለሁኝ። ወደ ስራው እንሂድ። እሺ፣ በመጀመሪያ እንግዲህ ያዘጋጀነውን ሩዛችን ከማጠብ ነው የምንጀምረው ማለት ነው። የምንጠጣውም ነገር ስለሆነ በደንብ አድርገን አጥበን ቆሻሻውን አዋራውን እናስወግዳለን ማለት ነው። ሁለት ሶስት ጊዜ ደጋግመን ነው የምናጥበው። ከዛ እንደዚህ በደንብ ካጠብኩት በኋላ ዘፍዝፈን ስለምናቆየው ውሃ በደንብ ጨምርበትና እንደዚህ ዘፈዝፈዋለሁኝ ማለት ነው። እንዲህ ውሃ ካደረግኩት በኋላ ከድኜ ለሁለት ሰዓት የሚሆን አቆየዋለሁኝ፣ ወይም ደግሞ ኦቨርናይት ዘፍዝፈን ማሳደር እንችላለን ማለት ነው። እሺ እንግዲህ ሩዜ ተዘፍዝፎ ሁለት ሰዓት ከቆየ በኋላ እዚህ ጋር ብለንደሬን አዘጋጅቻለሁኝ። ሩዜ ደግሞ ይኸውና ውሃውን ከላይ እንደፋና ከዛ ብለንድ እናደርገዋለን ማለት ነው። የዘፈዘፍንበትን ውሃ ደፍቼዋለሁኝ። ብለንደራችን ውስጥ እንጨምርና ብለንድ እናደርገዋለን ማለት ነው። ብለንደራችሁ በጣም ፓወርፉል ካልሆነ በደንብ የማይፈጭ ከሆነ ቆንጆ የሆነ የሩዝ ወተት ላታገኙ ትችላላችሁ። ስለዚህ በደንብ የሚፈጭ ፓወርፉል የሆነ ብለንደር ነው መሆን ያለበት ማለት ነው። ሩዙ በደንብ ሲፈጭ ስለሆነ ቆንጆ የሆነ ወተት የምናገኘው። ስለዚህ በደንብ መፈጨት አለበት ማለት ነው። ብለንደራችሁ በደንብ ፓወርፉል የሆነ ቆንጆ መፍጫ መሆን አለበት ማለት ነው። ተዘፍዝፎ ታጥቦ የተዘጋጀውን ሩዛችንን ደግሞ ወደ ብለንደራችን እንጨምራለን። ከዛ እዚህ ጋር ንጹህ ውሃ አዘጋጅቻለሁኝ፣ የሚጠጣ ውሃ ማለት ነው። ስለዚህ ውሃ በጣም አብዝቼ አልጨምርም፣ በጣም እንዳይቀጥን ወተቱ ማለት ነው። ስለዚህ ወፈር ያለ እንዲሆን መጠነኛ ውሃ ነው የምጨምረው። የዚህን ያህል ውሃ ነው የጨመርኩት ማለት ነው። ትንሽ ልጨምርበትና ለጠጣትም ለፀጉርም ለፊትም ስለሆነ ይሄ ይበቃኛል ማለት ነው። ከዛ ከድነን ብለንድ እናደርገዋለን ማለት ነው። ጆሮአችሁን ያዙ እንግዲህ። እንደዚህ መልኩ እንግዲህ አያችሁት፣ መልኩ ይሁት እንግዲህ መልኩን ገና ሳይጣራ በቃ ወተት ሆኗል ሩዛችን ማለት ነው። አጣርተን ደግሞ እስቲ አሁን ደግሞ እናየዋለን። ስናጣራው በደንብ መጣራት ስላለበት
ጠቅጣቃ የሆነ ለማጣራት የምጠቀምበት ጨርቅ አዘጋጅቻለሁኝ። በደንብ አድርገን እናጣራዋለን። ወተት አይደለ ምንም ነገር እንዳይኖረው አድርገን በደንብ አድርገን እናጣራዋለን ማለት ነው። ይኸው እዚህ ጋር ንጹህ የሆነ ጠቅጣቃ ነጠላ አዘጋጅቻለሁኝ። ከስር ደግሞ የምቀበልበት እቃ አለኝ፣ ወንፊት አለኝ። ወንፊቱ ያው ዝም ብሎ ነጠላው ወደ ውስጥ እንዳይገባብኝ ነው እንጂ ምንም ወንፊቱ የሚያደርገው ነገር የለም። ነጠላውን ለመያዝ ነው ያደረግኩት ማለት ነው። ያዘጋጀነውን የሩዝ ወተታችንን ጨምረን እና አቤት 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 በእውነት ኦ ማይ ጎድነስ፣ በእውነት እርጎ ነው የሚመስለው። ፍረቱ ወተት ሳይሆን እርጎ ፍረቱ። ምን ብዬ ልንገራችሁ፣ ሲወርድ ይታያችኋል። እንደ ወተት ደግሞ አረፋው። ይህንንማ ቡና ሁላ አፍልቼ ባሳያቸው በጣም ደስ ይለኝ ነበረ፣ በቡና እንዴት እንደሆነ። ወተትነቱ የሚረጋገጠው እንግዲህ በቡና አይደለ? ከዛ እንደዚህ ይዘን በንጹህ እጃችን፣ ንጹህ መሆን አለበት እጃችን። የምንጠጣው ነገር እስከሆነ ድረስ ሁሉም ነገር ንጹህ መሆን አለበት ማለት ነው። ከዛ እንጨምቀዋለን እንደዚህ። በቃ አያስፈልግም፣ ምንም አይሰራልኝም። እናነሳና እጄ እንደዚህ አድርጌ በእጃችን በንጹህ እጃችን እንጨምቀዋለን ማለት ነው። በእጃችሁ መነካካት ካልፈለጋችሁ ወንፊቱ ላይ አድርጋችሁ በራሱ እንዲጠባጠብ መተው ትችላላችሁ። በእጄ መንከት አልፈልግም ካላችሁ ማለት ነው። ጊዜ ይወስዳል እንጂ እንደዛ ማድረጋችሁ መንጠባጠብ ይችላል። ንጹህ ሆኖ እንዲወርድ ተተውትና ለሰዓታት ክድን አድርጋችሁ ከላይ ነገር ለበስ ታደርጉትና ተተውታላችሁ። ቀስ እያለ በራሱ የተንጠባጠበ ወርዶ ያልቃል ማለት ነው። የጨመቅኩትን እንደገና ወደ ብለንደሩ ጨምሬ ውሃ ጨምሬበት ይሄው እንደገና እዩት፣ የሚወርደውን ወተት ማለት ነው። ሁለተኛው ራሱ ውፍረቱ ተመልከቱት። የሚበቃችሁ ከሆነ በአንዱ መጨረስ ትችላላችሁ፣ ግን ሁለት ጊዜ ሶስት ጊዜ ደጋግመን ብናደርገው ራሱ ውፍረቱ እንደምታዩት ነው። ሁሉንም ይችልልኛል መሰለኝ። ቪዲዮ ላይ በደንብ አይታይም ውፍረቱ፣ እንደውም መብራት ስላለበት ላይት ስላለ እንትን ይላል በደንብ አይታይም እንጂ በእውነት በአካል እጅግ በጣም ወፍራም ነው። ወተታችን ይሄንን ይመስላል። እዚህ ጋር የማስቀምጥበት እቃ አዘጋጅቻለሁኝ። እዚህ እቃ ገለብጥና ከዛ ወደ ፍሪጅ እናስገባዋለን። ወደዚህኛው እቃ ጨምረን ከዛ ወደ ፍሪጃችን እናስገባዋለን ማለት ነው። ከስር የመርጋት ባህሪ ስላለው የረጋውን ልክ እንደዚህ እየቀላቀልን ጨምረዋለን። ክድን አድርጌ ወደ ፍሪጅ አስገባዋለሁኝ። እዛ በደንብ ቀዝቀዝ ሲል የምንጠጣውን እንጠጣዋለን፣ የምንቀባውን ደግሞ እንቀባዋለን ማለት ነው። ከላይ ያለው አረፋው ምኑ ምኑ በቃ ወተት ነው የሚመስለው። ቀምሰን ደግሞ ምን ምን እንደሚል እንግዲህ አብረን እናየዋለን ማለት ነው። ዝግጁ ናችሁ? መቅመስ ይሄ ይበቃናል። ቸርስ የሩዝ ወተት። የምታዘጋጁት ለመጠጣት ብቻ ከሆነ የተለያዩ ፍሌቨሮችን መጨመር ትችላላችሁ። ለፀጉሬም ለፊቴም ስለምጠቀም ነው እኔ ምንም ነገር ያልጨመርኩበት። በጣም ትንሽዬ እነዚህ ቁንጥጫ ጨው ጨምሩበታላችሁ። በጣም ትንሽ ደግሞ ለጣዕምም ለሽታም
ቫኒላ ጨምሩበታላችሁ። ከዛ ጣሙ ልዩ ነው የሚሆንላችሁ። ጣሙ አሁን ይሄ ምንም አይልም፣ ውሃውም አይልም፣ ሩዝም አይልም፣ ምንም አይልም። በቃ ኤክስፕሌን ለማድረግ ራሱ ከባድ ነው። ነገር ግን ጣም እንዲኖረው በተለያዩ ፍሌቨሮች ጣሙን መቀያየር ማሳመር ትችላላችሁ ማለት ነው። ይሄን አንድ ብርጭቆ ከጠጣችሁ በቃ ምሳችሁ ዘጋችሁ ማለት ነው። በቃ የራሱ አንድ ቦል ራይስ ነው ማለት ነው። እኔ ጎምዛዛ ነገር ስለለመድኩኝ አፕል ሳይደር ቬነገርም የተለያዩ ጎምዛዛ ነገሮች ስለምወስድ ይሄ ምንም አይመስለኝም። ነገር ግን ፍሌቨር ለለመዳችሁ ሰዎች ሊከብድ ስለሚችል ቫኒላና ትንሽ ደግሞ ጨው ብንጨምርበት አይከፋም ያናህል ማለት ነው። ጨው ስላችሁ አንድ ቁንጥጫ ብለንድ ስናደርገው ነው የምንጨምረው ማለት ነው። ቫኒላውም ጨውም ብለንድ ስናደርገው ነው የምንጨምረው። የቀረውን ደግሞ ለፊቴ ለፀጉሬ እንዴት አድርጌ እንደምጠቀም እንግዲህ አብረን እናያለን ማለት ነው። እንዲህ ሼክ ካደረግነው በኋላ ከዛ በትንሹ እያደረግኩኝ ይፈስ አላያችሁት? እንዲህ ስለሚፈስ በትንሹ እያደረግኩኝ ነው ፀጉሬ ላይ የምቀባው። አቤት ቅዝቃዜው ደስ ሲል! በተለይ ለፀሐይ ቀን ለዚህ ሰመር እርክት ነው የሚያደርጋችሁ። በቃ ቀዝቃዛ ቅቤ ከፍሪጅ አውጥቶ ለመቀባት በሉት። ወይ እንዴት እንደሚያረካ ምንም ስለሌለበት እንዳለ ውርድ ነው የሚለው። ስለዚህ በጣም በጥንቃቄ እያደረግኩኝ ነው የምቀባው። እንዲህ እቃ ላይም ሳናደርግ ከሰራነው በኋላ ገንዳ ውስጥ ሄደን ገንዳችን ዘግተን ወይ ደግሞ ከስር የምንቀበልበት ሌላ ነገር አድርገን መቀባትም እንችላለን ማለት ነው። ግዴታ እንደዚህ እንዳደረግኩት ማድረግ አይጠበቅባችሁ። ወተቱ ግን እንዳይባክንብን ከስር የምንቀበልበት እቃ አድርገን ከዛ እየደጋገምን ከዛ ላይ እየወሰድን መቀባት እንችላለን ማለት ነው። ሌላው ደግሞ ያነገርኳችሁ ፀጉሬን በሻምፖ ነው የታጠብኩት፣ ኮንዲሽነር አላደረግኩበትም። ይሄንን ለአንድ ሰዓት አቆይና ፀጉሬ ላይ ከዛ ይሄንን ታጥቤ ካወረድኩት በኋላ ነው ኮንዲሽነር ማደርግበት ማለት ነው። ከዚህ በፊት እንደምናደርገው በምታዩት መልኩ እንደዚህ ማሳጅ እናደርገዋለን ፀጉራችንን። ከዚህ በፊት እናግሬያቸዋለሁኝ እንዲህ ማሳጅ በምናደርግበት ጊዜ የሞተ ሴላችን እንዲነሳ ይረዳናል፣ የደከሙት እንዲበረቱ። በጣም ብዙ ጥቅም አለው ለፈጣን የፀጉር እድገት። ማሳጅ ወሳኝ ነው ማለት ነው። ዝም ብሎ የተለያዩ ነገሮች ብቻ መቀባቱ ምንም ጥቅም የለውም። እንዲህ ማሳጅ እያደረግን በደንብ እንዲነቃቆ የሞቱ ሴላችን የደከሙ ሴላችን እንዲነቃቆ ይረዳናል ማለት ነው። ጫፍ ጫፉንም ክንስ እያደረግን እናደርግበታለን። እዚህ ጋር እንዳይንጠባጠብብኝ ነው እንጂ በኋላ በደንብ አድርጌ ቀበዋለሁ ማለት ነው። ኦኬ ተቀብቼ ጨርሻለሁኝ። ለአሁኑ ይበቃኛል። አድርጌ አስይዘዋለሁ ማለት ነው። ከዛ ልክ እንደዚህ ሸፈን እናደርገን ከ30 ደቂቃ እስከ 1 ሰዓት ድረስ እንቆያለን ማለት ነው። እስቲ የምትገቡበት ደግሞ ሞር ተመራጭ ነው። ምችሉ ከሆነ እዚህ እንቀላቅለውና በጥጥ ነገር አድርገን ፊቴ ላይ ቀባዋለሁ ማለት ነው። ለእጃችን ብንቀባው ማይከፋው እንደዚህ አድርገን
አንድ 15 ደቂቃ ለፊቴ ላንድ ሳት ደግሞ ጸጉሬን አቆያለሁ ማለት ነው። ከዛ ምርጫችን በሆነ በኮንዲሽነር በሻምፖ ኦሬዲ ታጥበናል ከመቀባታችን በፊት በኮንዲሽነር እንለቃለቅና ኮንዲሽነር አድርገን እንጨርሳለን ማለት ነው። ከዛ እንደምንፈልገው ስታይል እናደርጋለን ማለት ነው። ጸጉሬን አንድ 15 ደቂቃ ስቲም አደርግበታለሁኝ ፊቴን ደግሞ ታጥቤ እመለሳለሁ ማለት ነው። እሺ እንግዲህ ጸጉሬን ፊቴን እጥብጥብ ብዬ መጥቻለሁኝ። ጸጉሬን ምን ብዬ እንደማብራራላችሁ አላውቅም፣ ብቻ ግን ራሳችሁ ሞክራችሁ እዩት። የእውነት ነው የምላችሁ፣ ምንም ቃል የለኝም ለጸጉሬ። ፊታችን ላይ ለውጡ ወዲያው ላናይ እንችላለን። ጥቋቁር ነገሮቻችን በአንድ ጊዜ ላይ ጠፉ ይችላሉ። ነገር ግን ጸጉራችን በተለይ ደረቅ ጸጉር ያላችሁ፣ የሚበጣጠስ የሚነቃቀል ጸጉር ያላችሁ በቃ ሞክሩትና የእውነት እናንተው ራሳችሁ መስክሩ። እኔ ምንም ቃል የለኝም። ፊቴን ታጥቤ ሎሽን አላደረኩኝም። ይህን ሎሽን ነው የምጠቀመው፣ ይታያችሁን አላውቅም። ሪኒው ይባላል። እጅግ በጣም በጣም የምወደው ሎሽን ነው። እንደ እኔ በጣም በቀላሉ ሽፍታ የሚወጣባችሁ ሰዎች ካላችሁ ይህ ሎሽን እጅግ በጣም በጣም የሚመች ሎሽን ነው። ፊቴ በቀላሉ ሽፍታ አያወጣብኝም፣ በጣም የተመቸኝ ሎሽን ነው ማለት ነው። ሎሽኑን አማዞን ላይ ማግኘት ትችላላችሁ። ሊንኩን የምትፈልጉ ከሆነ ኮመንት ላይ አደርግላችኋለሁ። በቃ እንግዲህ ጨረስን ማለት ነው። እጅግ እጅግ አድርጌ አመሰግናለሁኝ አብራችሁን ስለቆያችሁ። ለዛሬ እንግዲህ ይዤላችሁ የመጣሁት ስራ ይህንን ይመስል ነበረ። እንደወደዳችሁት እንደተጠቀማችሁበት ተስፋ አደርጋለሁኝ። እዚህ ቪዲዮ ደግሞ ከተጠቀማችሁ ላይክ ሳታደርጉ አትውጡ። እንዲሁም ደግሞ ኮመንት አስተያየታችሁ እንደተለመደው አይለየኝ። ሁሌም እንደምለው ደግሜ እንድመጣ የሚያደርገኝ የእናንተ አስተያየት የእናንተ ኮመንት ነው እና ድጋፋችሁ እንደተለመደው አይለኝ እላችኋለሁ። በድጋሚ ስለተከታተላችሁኝ ከልብ አመሰግናለሁኝ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚሁ ሰናበታችኋለሁ። ሰላም ቆዩልኝ።